ቤተሰቦቻችሁንም እንዲያረጉ ብትነግሯቸው በቃ የተወሰነ ቀድም ይሆን አስቤዛ በቤታቸው ውስጥ ማስገባት ነው። ከዛ በተረፈ ቤታቸው ውስጥ ቁጭ ብለው የሚፈጠረውን ነገር መጠበቅ ነው የሚሻለው። ምክንያቱም በሁሉም አጋጣሚዎች ላይ ሲሄዱ የተሻለ ነገር አይደለም የሚያጋጥማቸው። ከዛ የባሰ ችግር ውስጥ መከራው ስቃይ ውስጥ ነው። በስፔሻሊ ልጆች ካሉ እናቶች አዛውንቶች ካሉ በጣም ብዙ ነገር ነው የሚደርስባቸው። ስለዚህ አሁን ላይ ኮምቦልቻ ላይ ኦልሬዲ ገብተዋል። ፋሚሊዎች ደውዬ የነበረ ትናንትና አሰላሙአለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁልን? ሁላችሁንም የአላህ ሰላምታ እዝነት በእናንተ ላይ ይሁን ብያለሁ። ዛሬ የመጣሁበት ምክንያት ያው ብዙ ወሬ አላወራባችሁም፣ ያው ያለበት ነባራዊ ሁኔታ ይታወቃል። ወሎ ቤተሰብ ያለን በጣም ብዙዎች ነን። ከዚህ በተጨማሪ በስልክ እየደወላችሁ ብዙዎቻችሁ ያው የቤተሰብን ደህንነት ስልክ አልሰራለኝ ኔትወርክ አልሰራለኝ ያላችሁ አላችሁ። ያንን ያለበት ወሎን አካባቢ አሁን ያለው ሲቹዌሽኑ አንዳንድ ነገር ለማለት ነው የምፈልገው። እንግዲህ ሳዳም ቲዩብ እንግዲህ ያው በጣም ብዙ የሚሰራቸው ስራዎች አሉ። እንደዛ ስራዎች ዛሬ ለማንሳት አይደለም የመጣሁት። ስራዎቻችን ለምትፈልጉ እዚህ ጋር ማስታወቂያ ላይ ያለላችሁ ሙሉ የምንሰራቸው ስራዎች እነዚህ ናቸው። መጨረሻ ላይ ኦልሬዲ የማስተዋወቅላችሁ ነው የሚሆነው። ቅድሚያ ዛሬ የመጣሁላችሁ ምክንያት ምንድን ነው? በእኛ አካባቢ ላይ ከወሎ ከደሴ ጀምሮ አሁን ላይ ወቅታዊ ሁኔታዎች አሉ። ብዙ መፈናቀሎች አሉ። ብዙ የምትሰሙት ነገር አለ በሶሻል ሚዲያ በምንም እንግዲህ የሁላችንም የኔም ጭምር ፋሚሊዎች በዛ አካባቢ ላይ ያሉት እና ያለው ነገር ምንድነው? አሁን ላይ ያለው ሁኔታ ኦልሬዲ መወሻሸትም አያስፈልግም። አሁን ላይ ከሁላችን የሚጠበቀው ነገር መረጋጋት ነው። ተረጋግተን ለቤተሰቦቻችንን ማረጋጋት ነው። ስፔሻሊ ውጭ ያላችሁ በኮምቦልቻ በደሴ ዙሪያ አካባቢው ያላችሁ አላችሁ፣ ሀይቅ ዙሪያ ላይ ያለ ብዙ ፋሚሊ ወደዛ ያላችሁ ብዙዎቻችሁም ቤተሰብ ከዚህ ቦታ ራ ቦታ ልክልን እያላችሁ ነበረ። የአብዛኞቻችሁን ስልክ የቤተሰብ ስልክ ሲደውል ኔትወርክ ስለተቋረጠ እየሰራ አይደለም። በዛ አጋጣሚ ከኔትወርክ ውጭ ያለው ነገር ምንድን ነው? አንድ ሰው ከቤቱ ሲወጣ ብዙ ነገር ነው ጥሎ የሚወጣው። ያው ህይወትን ለማትረፍ ነው፣ ያው ሰበቡን ለማድረስ ያክል ነው። ሁሉም ሰው ከግብ ደልቶት የሚወጣ የለም ከአንድ ቦታ ወደ አንድ ቦታ። አሁን ላይ ያለው ነባራዊ ሁኔታ ምንድን ነው? አሁን ላይ ወደ አዲስ አበባ በሚመጡበት ሰዓት ላይ ኦልሬዲ ትራንስፖርት ዝግ ነው። ሸሎ ላይ ከ1500 በላይ መኪናዎች አሁን ላይ ወደ አዲስ አበባ ሊገቡ ብለው የታገዱበት ሁኔታ ላይ ያለው እንግዲህ ፖለቲካ ነው። ፖለቲካ እንደምታውቁት በጣም የሚያስጠላ ነገር ነው። ስለ ፖለቲካ ሊገባላችሁ አይደለም፣ ማንንም ደግፌ ማንንም ልወቅስ አይደለም እዚህ ቦታ የመጣሁት። ለአብዛኞቻችሁ ማድረግ ያለባችሁ ነገር ምንድን ነው? ፋሚሊዎቻችሁ ባሉበት እንዲረጋጉ ነው። ሁለት አይነት ጉዳት ነው አሁን እያጋጠማቸው ያለው፣ ከቤታቸው ከንብረታቸው ወጥተው ያ ነገር ሳያንሳቸው፣ ሁለተኛ እየተንገራቸው ነው በመንገድ ላይ ቀርተው ሌላ ሁለተኛ እንግልት ነው የሚበሉት የሚጠጡት። የሰው ልጅ ገንዘብ ወረቀት እንኳን ገንዘቡን ይዘኸው የሚበላ ነገር እንደዚህ ሲኖር ነው ገዝተህ የምትበይው። እና ቤት ላይ ሲቀመጡ ግን ያ ነገር ቢያንስ ቤት ላይ ያከማችሁት ነገር ይኖራል። ያከማቻችሁ የሌላችሁ ደግሞ በኬሚሴ እና በአካባቢ ያላችሁ ስፔሻሊ ቤት ውስጥ አስቤዛ በመግዛት ቤተሰቦቻችሁንም እንዲያደርጉ ብትነግሯቸው በቃ የተወሰነ ቀን የሚሆን አስቤዛ በቤታቸው ውስጥ ማስገባት ነው። ከዛ በተረፈ ቤታቸው ውስጥ ቁጭ ብለው የሚፈጠረውን ነገር መጠበቅ ነው የሚሻለው። ምክንያቱም በሁሉም አጋጣሚዎች ላይ ሲሄዱ የተሻለ ነገር አይደለም የሚያጋጥማቸው። ከዛ የባሰ ችግር ውስጥ መከራው ስቃይ ውስጥ ነው። በስፔሻሊ ልጆች ካሉ እናቶች አዛውንቶች ካሉ በጣም ብዙ ነገር ነው የሚደርስባቸው። ስለዚህ አሁን ላይ ኮምቦልቻ ላይ ኦልሬዲ ገብተዋል። ፋሚሊዎች ደውዬ የነበረ ትናንትና ኦልሬዲ አሁን ቤት ላይ ነው ሁሉም ተቀምጦ ያለው፣ እንቅስቃሴ የለም ቤት ውስጥ ግን ሁሉም ምግብ ያስገባ ሰው እየተመገበ እየዋለ ነው። በሁሉም አካባቢዎች ላይ እንደዛ ነገር ነው ያጋጠመ ያለው። እንቅስቃሴ አይኖርም። ኦልሬዲ በጦርነት ላይ አንዱ ወደ አንዱ ከተማ ሲገባ እንቅስቃሴ አይኖርም። እንቅስቃሴው ከቆመ ደግሞ የሚበላ የሚጠጣ ነገር ግብይት ለማድረግ ኤክስቼንጅ ሬት ምንም አይነት ነገር አይኖርም። ያ ከሌለ ደግሞ የሰው ልጅ ገንዘብ ቢኖርሽ መመገብ እንኳን አትችይም። እና ቅድሚያ አሁን ላይ ወደዛ ጦርነቱ የተጠጋጋ ከተማ ያላችሁ አስቤዛ ቤት ውስጥ በመግዛት በማስቀመጥ ይሄን ነገር ሲመጣ ቤት ውስጥ ተረጋግታችሁ ተቀምጣችሁ ከቤተሰቦቻችሁ ሁሉ ወጣትም ምንም ልትሆኑ ትችላላችሁ። ቤተሰቦቻችሁን እየጠበቃችሁ ባላችሁበት እንድትሆኑ ነው። ውጭ ያላችሁም ለቤተሰቦቻችሁ እዛ ሀገር ሂዱ ሳይሆን ማለት ያለባችሁ ባላችሁበት አስቤዛ አስገብተው ተረጋግተው እንዲቀመጡ ነው። የአላህ እንግዲህ ቀደርን ያው ሁላችሁ ዱዓ ማድረግ ነው። በዛ አጋጣሚ ማስተላለፍ የፈለገው ነገር በጣም ዱዓ ማድረግ አለብን። አሁንም የዱዓው ጥቅም ነው ብዬ አስባለሁ። በጣም ብዙ ኪሳራ ሊመጡ የሚችሉ ኪሳራዎች ነበሩ በጦርነቱ ላይ ማለት ነው። ያ የጉዳቱ መጠን እየቀነሰ ነው።
እየቀነሰልን ያለው ነው ዱአ በመታደጉ ወንድሞች ሰበብ ነው ማለት ነው። ስለዚህ አንድ ማስተዋወስ ፈልገው ነገር ዱአ የሁሉም ነገር አቅም አለው። ለሙስሊሞች አንድ ማስተላልፈው ሐዲስ አለ። አንድ ሰው አይደለም ሰው ግሩፖች እንደዚህ ጂን ምናምን የሚባሉ ፍጥረት ዓለሙ ቢሰበሰቡ ሊድሩከ አንተ ሊጎዱ ቢሰበሰቡ ቢሸይን በአንዳች ነገር ላይ ለም ይድሩከ ቢሸይን በአንዳች ነገር ሊጎዱ አይችሉም ኢላ ማቀት ከተበላሁ ለከ አላህ ከጻፈልን አላህ ይደርስብሃል ከተባለ ውጪ ምንም አይነት ነገር ሊደርስ አይችልም የሚባል የሚል ሐዲስ አለና ይሄን ሐዲስ እንግዲህ ምንድነው በዚህ ሰዓት ላይ በጣም የሚጠቅመን ሐዲስ ነው። ምንም አይነት ነገር መንግስት ስለመጣ መንግስት ስለፈረሰ መከላከያ ስላለ አይደለም ያን እንተበከው መከላከያ ስላለ የማንኛችንም ቤተሰብ ይጠብቅ አይችልም ካላህ ውጪ ማለት ነው። ጠባቂው ሁሉም ነገር አላህ ነው። ሁላችንም ወደ አላህ እንመለስና ዱአ እናድርግ። የሰላሙም የሁሉም ባለቤት የሆነው ጌታ አለ። ወደ ጌታ ሁላችንም እንመለስ። አይተናል እንግዲህ መንግስት ሰላም ያመጣል ይሄ ቡድን ሰላም ያመጣል ይላል ይሁሉላቸው ምንም አቅም የለም ምድር ላይ ያለ ነገር ማለት ነው። አይደለም እንደ ሀገር አንድ ሰው መውደት አይችልም። እኔ አይደለም መከላከያ ሙሉ ፍጥረት ዓለም ቢሰበሰብ አላህ ከጻፈልኝ ምንም አይነት ነገር ሊጎዳኝም ሊጠቅመኝም አይችልም። በዚህ ኮንሴፕት ነው ሁላችንም መረዳት ያለብን። ሁላችንም ወደ ፈጣሪ ሙስሊሙ ወደ እምነቱ ወደ አላህ ክርስቲያኖቹም በመታመኑት ሁላችሁም ጸሎት አድርጉ ነው ማለትቹ። ሁላችሁም የጸሎት ጊዜ እንዲሆን ማጸናለሁ ለወሎ ማለት ነው። ከወሎ ፋሚሊ የሌላችሁ ለሁላችሁም እንግዲህ ኢትዮጵያዊ የሆናችሁም ያልሆናችሁም የሰው ዘር የሆናችሁ ያለ ምክንያት ያለ ምንም ቅድመ ሁኔታ የሰው ልጅ የሞተበት ያለበት ሁኔታ ላይ ያለው የሰው ልጅ በሰስራት ወጥቶ ተመግቦ መምጣት የማይችልበት ሁኔታ ላይ ያለው ሁላችሁም ሰው የሆናችሁ ሁሉ ስለሰው የመለከተኛ ነው የምትሉ ሁሉ በዱአችሁ አትርሱን ነው የምለው። ለወሎ ህዝብ አሁን ላይ በጣም ዱአ የሚያስፈልግበት ሰዓት ነው። ሰደቃ በመስጠት ለወሎ የለየታችሁ ሰደቃ መስጠት ሊሆን ይችላል፣ በዱአ ሊሆን ይችላል። እናንተ ይደግፋል በምትሉት መልኩ መልካም ስራን በመስራት ከወሎ ህዝብ ጎን በዱአችሁም በሐሳብም በንብረትም እንደዚሁ በዛጋት ማመስገን ፈልጋለሁ። ውጭ ያላችሁ በእናንተ ኃይል ነው አሁን የተፈናቀሉት ዜጎች የተረዱ የተመገቡ ያሉት። በጣም ልናመሰግነው እዚህ ካለው በላይ ነው። ውጭ ያላችሁት በጣም ሰፖርት እያደረጋችሁ ያላችሁት እንግዲህ ለዛሬ ጀላችሁ የመጣሁት ያው ብዙዎቻችሁ የጠየቃችሁ ስለሆነ እንድትረጋጉ ፋሚሊ ባለበት እንዲረጋጋ ሁኔታዎች እስከሚመቻችሁ ድረስ በቤታቸው እንዲረጋጉ በሚል ትንሽ ነገር ልበላችሁ ብዬ ነው የመጣሁት። ሁላችንም እንግዲህ በያላችሁበት ሰላማችሁ ለእናንተም ለወሎም ሰላማ ተመልሶ ቤተሰቦቻችን ፈላህ ሆነው እንግዲህ በሰላም ደግሞ በሌላ ቪዲዮ እንደምንገናኝ ወሰላሙ አለይኩም ወራህመቱላሂ ያለው። ሌላ አዲስ ነገር ሲኖር በቀጣይ ቪዲዮ ይዤላችሁ እመጣለሁ። አዲስ የተፈጠረ ነገር ካለ አኽባር ካለ ይዤላችሁ እመጣለሁ። በዱአችሁ አትርሱ ነው የምላችሁ። ሰላም ለወሎ ህዝብ ብያለሁ። ለወሎ ሳይሆን አጠቃላይ ለኢትዮጵያ ነው። አሁን ላይ ትንሽ በየቦታው እንቅስቃሴዎች እየመጡ ነው ያሉት። ሁላችንም ሀገራችንን ሰላም ያርግልን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘቢባ ወንድም ከጎን ይገኛል። እስኪ እቃዎቹን ሁኔታ ጥራቱን ውበቱን ዘመናዊነቱን እንዴት እንዳየው ደግሞ እሱ የተሰማውን የሚገልጽልን ነው የሚሆነው። እሺ ያው እቃዎቹ እንደምትያቸው አናቸው። በርግጥ ያው ሜጋ ወይም ደግሞ አላ የሚባል እቃ ነው። በርግጥ አስገራሚ ናቸው። እኔ ያው በዚህ ሲፋት አክል ብለውም እንደዚህ በታማኝነት የሚያደርስ ለመጀመሪያ ጊዜ ያው እነዚህ ልጆችን ያያየው ነው። እንደምታዩት ተለክቶ ተሰራ ይመስላል። ከቤቱም ጭምር ማች ያደረገ ነው። ብሎም ድሬሲንጉም ሌሎችም አስቀመጫዎችም አልጋውም በተመሳሳይ የህፃናትም አልጋም ጭምር በጣም የሚገርም ነው። እንደግሌ በጣም ደስ ብሎኛል። እንደሚያስጻችሁ እርግጠኛ ነኝ። አመሰግናለሁ። እንደ መጀመሪያ ላይ አዝዣለሁ ስትል ሄደው እውነት ሰርቶ ያመጣሉ ብለህ አስበህ ነበር? በጣም ፈርታ ነበር እሷምና ውጭ ላይ የነገረች ነበር እንዴ ነው እንደው የሚመጣ መስሎ ነበር መጀመሪያ ላይ? በእርግጥ ያው እቃው እዚህ እስካልደረሰ ድረስ ያው በኦንላይንም ጭምር ስለነበረ ታማኝነቱ ያው ጊዜውም ሶሻል ሚዲያ አስቸጋሪ ስለነበረ ይደርሳል ወይ የሚለው በሁሉም ስጋት ይኖራል። እኔም በዛው ልክ ነው ስጋቴ። ሲደርስ ነው እቃው ያው ያመንኩበት። እጅግ እናመሰግናለን።
ማለት እንግዲህ እኛ በጣም ነው እናመሰግነው አምናችሁን እንግዲህ ያው ገንዘብ ልካችሁ እኛም በዛ መልኩ እንግዲህ ቃላችንን ጠብቀን በዚህ መልኩ ስናስረክብ ነው የኛ መርካታ እንደፈለጋችሁ ማድረግ ይቻላል። የተለያዩ ዲዛይኖች አሉ። ይሄ ሁለቱ ወጣ ብሎ ባላራት ተከፋፋይ ተደርጎ የሚሰራለ እኛ ጋር ሚለየን ምንድነው ሲሰራ ለትራንስፖርትም እንዲያመች ተደርግቶ በዛ ላይ በጣም ስቴብል ሆኖ እንዲቀመጥ ተደርጎ ሁሉም ወጥ ወጥ ነው። ምን ተጠቀመውን ማቴሪያል እዚህ ጋር በስክሪን ላይ በደንብ አርገታ አስገባላችኋለ። ሙሉ ወጥ ወጥ ማቴሪያል ነው። የሚቀጣጥል ነገር የለም። ሙሉ ከጎን ያለውን ነው። አሁን ብዙ ጊዜ ከጎን ያለው ላይ ሌላ ማቴሪያል ነው የሚጠቀሙት አብዛኛው ቦታ ላይ። ያው ይሄ አንድ ነገር ስትቀንስ ብዙ ነገር ነው። ይሄ አንድ 4 6 እንጨቶችን መቀነስ ይችላል ማለት ያ ወደ ብር ስትቀይረው በጣም ብዙ ብር ይሆናል። እኛ ጋር እንግዲህ ያው አስተማማኝ የሆነ ቃ ነገ ከነገ ወዲያ መታመሰግኑን ትርፍ ብቻ ታስቡ ሳይሆን ነገ ከነገ ወዲያ ከስተመሮች ይሄን ያዩ የመጡ ከስተመር እናበዛለን በሚለው እሳቤ ነው። እነዚህም እንግዲህ በጣም የሚያማምሩ ውብ የሆኑ ኮስሞቲክሶችም አሉ። እነዚህንና መሰል ስራዎችንም እናንተ ማዘዝ ትችላላችሁ። ኮስሞቲክሷ እንዴት ናት? ኮሜንት ላይ እስኪ የተመቻችሁ ኮሜንት ማድረጋችሁን አትርሱ። ሀሪፍ መዋቢያ ናት። በጣም ደስ እንደምትላችሁ ባለሙሉ ተስፋ ነኝ። መሳቢያዎች አሉ እዚህ ጋ ወንበሯ ኦሬዲ ስራ ላይ ከሆናችሁ አብዛኞቻችሁ ታቁታላችሁ። ስራውን ጠብቀ ግን ስቴብል የሆነ ወርክ ሎንግ ተርም ፕሮፊቴብል ለመሆን ምንድን ነው ዋናው? በቃላችሁ መሰረት የተባለውን እቃ የተባለውን ትዕዛዝ በሰዓቱ ማድረስ እና ጥራቱን በጠበቀ መልኩ መስራቱ ላይ ነው ማለት ነው ዋናው ነገር። በዛ መልኩ እንግዲህ እየሰራን እንገኛለን። ለሳዳም ኦንላይን ማርኬት እንግዲህ አዲስ ከሆናችሁ 200 ነው። በጣም ብዙ ስራዎች ስለሆኑ መዘርዘር አልችልም። ውጭ ሀገር ላይ የባህል ልብሶችን መላክ ጀምረናል፣ ዱባይ ላይ ማለት ነው። በመቀጠል እንግዲህ ሌላ ክፍሎች ላይም እያመቻቸን ነው ለመላክ በ